سلام دينا شو زاري منيو addition the subtraction of vectors do multiplication of vector by scalar مالتنا addition جمرالن addition of vector addition لك كما يتاشن بفيت activity نزرالن even below a pair of vector AB in the CD translate CD so that the initial point is terminal point of AB مالتنا لذي لا سي دي انيشال بوينت يونو لبي ليون يشلال مالنا يا اي بي اون ترمينال بيون لا سي دي ليون يشلال لمثالي زي درس اي نو اي الكون زي غا بي بيسل بيسل زي غا تنسچي ودزي كونا قستو يالچي قستو يالچو مندنو زي غا تنسچي زي غا سي هيد اي انيشال اي بي انيشال نو بي دمو ترمينال نو ከዛ በዚሁ ጋር ቀጥልኩና እንደዚህ ቢሄድ እዚህ ጋር ዲ ብል ማለት ነው። ስለዚህ እዚህ እዚህ ተርሚናል ለዚህኛው ምን ሆነ ለሲዲ ምን ሆነ ሊሆን ይችላል ማለት ነው ኢኒሻል ሊሆን ይችላል ማለት ነው። ስለዚህ እሱ ነው የሚለው ዲም ዘን ሃው ዱ ዩ ኤክስፕረስ ኤዲ ኢን ተርምስ ኦፍ ቢ ኤንድ ሲዲ ነው ማለት እዚህ ጋር ካሉት ነው የምንጀምረው ማለት ነው። What is meant by addition of vectors? Addition መደመر ማለት ምንድነው? Addition vector መደመር ማለት ምንድነው? ቁጥሮቹን ቀጥታ መደመር ነው ወይ ደግሞ መቀነስ ማለት። ለምሳሌ ይሄ ኢላ ያለውን ብናይ ይሄና ይሄንን ደምሩ ብንባል ፓራላል ናቸው። ስለዚህ ሁለቱን ቀጥታ መደመር ነው ማለት ነው። እዚህ ጋር ደግሞ AB እና CD ብናይ ይሄ ሰውዬ ወደዚህ ሄደና ደገና ወደዚህ ተመለሰ ማለት ነው። ስለዚህ ምንም አልሄደም ማለት ነው ጌት ሆነ ወደዚህ ሄድኩኝና ተመልሼ እንደዚህ መጣ ማለት ነው። ስለዚህ ወይሄድኩኝ ተመለስኩት ማለት ስለዚህ ይሆነ ኔጌቲቭ ይሆናል ማለት ነው። ስለደምር በነጊ ወደ ኋላ የሚመለስ ከሆነ ኦፖዚት ይሆናል ማለት ነው። how do you add a vector እንዴት ነው ቬክተርን መደመር የምንችለው? ስለዚህ ቬክተር አድ ስናደርግ ዳይሬክሽን ወሳኝ ነው ማለት ነው። ወደ ሁለተኛው ስንሄድ ሃው ዱ ዩ አድ ኤ ቬክተር እንላለን። ስለዚህ ዊ አድ ኤ ቬክተር ኢን ዲፈረንት ዌይስ ቬክተር በተለያየ መልኩ ልንደምር እንችላለን ማለት ነው። ስንደምር ምን አለ አንድ አይነት ዳይሬክሽን ካላችሁ ለምሳሌ ይሄ ከዚህ ጋር ይሄ ኤቢ ቢሆን ኤቢ ቢሆን ዘ ሴም ዳይሬክሽን ኤ እስከ ቢ ሶስት ሄድኩኝ እንደገና ከቢ ይሄ እንደገና ወዴት ይርኩ ወደዛው ዳይሬክሽን ማለት ነው። ስንቴርኩ አራት ይርኩ ሲድረስ ማለት ነው። ስለዚህ ይሄ ቀጥታ መደመር ነው ማለት ነው። እንደዚህ ሲሆን ይሄ ዘ ሴም ዳይሬክሽን ወይ ፓራላል ሲሆን ማለት ነው ቀጥታ መደመር ነው ማለት ነው። ኦፖዚት ኮንስ ኦፖዚት ኮን ደግሞ ለምሳሌ ወደዚህ ይርኩኝና ወደዚህ 10 ይርኩኝና ከዛ ወደ ኋላ ስንተመለስኩ 5 ተመለስኩ። ስለዚህ የሰውዬ የሄደውን ተመለሰው ማለት ነው። አምስቱን ይደረ ስለዚህ 10 ሲደመር ኦፖዚት ዳይሬክሽን ስለሆነ በኔጌቲቭ አና በዛለ ማለት ነው። ስለዚህ 5 ምን ይሆናል ማለት ነው 5 ይሆናል ማለት ነው። ስለዚህ ኦፖዚት ከሆነ እንቀንሰዋለን ማለት ነው። ዘ ሴም ዳይሬክሽን ከሆነ ደግሞ እንደምራለን። እነዚህ ከሁለቱ ውጪ ከሆነ ማለት ነው ከሁለቱ ውጪ ከሆነ ደግሞ የተለያዩ ሜቶዶች አሉ። አንደኛው ትሪያንግል ነው የምንሰራው። ከተኛው ደግሞ በፓራላል ሩራም ሜተድ ማለት ነው። እሱን ወደፊት እናያለን ማለት ነው። ሃው ዱ እሺ ሶስተኛ ኢዝ ዘ ሊንግ ዞ ሳም ኦፍ ዘ ቱ ቬክተር ኦልዌይስ ኢኳል ቱ ሳም ኦፍ ዘ ሊንግ ዞ ኢች ቬክተር ነው ወይ? ለምሳሌ ይሄ እንደዚህ ሄድኩኝና ከዛን እንደዚህ ተመለስኩኝ ማለት ነው። ከዛ እዚህ ጋር 3 ነው ሄድኩት ወደዚህ 3 ነው ሄድኩት። ስለዚህ ይሄ ሰውዬ በዚህ ጋር እንደዚህ እዚህ ጋር ተነስቶ እንዲህ ሲሄድ ስንት ነው 6 ሜትር የሜትር ከሆነ 6 ሜትር ይዷል ማለት ነው። በዚህ ጋር እንደዚህ ቢሄድ ኑሮስ እንደዚህ ዋናው በአቋራጭ በዚህ ጋር ቢሄድ ምናልባት 4 ሜትር ብቻ ሊፈጅበት ይችል ነበር ማለት ነው። ስለዚህ በቃ ስለዚህ ምን ማለት ነው ቀጥታ ድምረን መናገኘው ዋጋ ላይሆን ይችላል ማለት ነው ቬክተር ስንደምር። ስለዚህ ብለን መደመር አንችልም ማለት ነው። ዳይሬክሽኑ ወሳኝ ነው ማለት ነው። ከዚህ ወደፊት በደንብ እናያለን። ትሪያንግል ሎ ኦፍ አዲሽን ኦፍ ቬክተርስ
ሚለን consider the following figure observe that a b plus b c ያያችሁ እዚህ ጋር የዚህ የab terminal ለbc ሆነ ኢኒሻል ሆነ ማለት ነው እዚህ ጋር ስለዚህ የab terminal ለbc ኢኒሻል ሆነ ለራሱ terminal አለ ስለዚህ የሰውየው አሁን በዚህ ጋር ሄደ 3 ሊሆን ይችላል በዚህ ጋር ደግሞ 5 ሄደ ዘን ይሄ ከ3 ሲደመር 5 እዚህ ከቀጥታ ከዚህ displacement ቤት ከዚህ ጋር ተነስተ እዚህ ጋር ቢኖሩ በቀላሉ ይሄዳል ማለት ነው ስለዚህ አሁን ይሄን ከተሰጠ በዚህ ጋር ቢሄድ ብለን ብናስብ በዚህ ጋር ቢሄድ ምን ያህል ይፈጅበታል የሚለው ለማቆም ይሄ right angle triangle ከሆነ ነው እናደርገው በፓይታጎረስ ቴረም ተጠቅመን ይሄን ማግኘት እንችላለን ስለዚህ 3 ስኩዌር ሲደመር 5 ስኩዌር ስንት ሆነ ይሄ 9 ሆነ 9 ሲደመር 25 ማለት 9 ሲደመር 25 34 ማለት ስለዚህ ስኩዌር ኦፍ 34 ማለት ነው 6 ነጥብ ምናምን ስለዚህ በዚህ ጋር ሲሄድ 6 ነጥብ ምናምን ሜትር ነው በዚህ ጋር ሲሄድ ስንት ነው የፈጀበት ወደዚህ 3 ሄድ ወደዚህ 5 ስለዚህ 3 ሲደመር 5 8 በዚህ ጋር ሲሄድ 8 ስለዚህ መሆን ያለበት ስኩዌር ኦፍ 34 ነው ማለት ነው ስለዚህ በፓይታጎረስ ቴረም እንጠቀማለን ማለት ነው ትሪክ triangle law of addition ማለት triangle law of addition let a vector a and the vector b two vectors in coordinate system if vector small a is equal to ab ከሆነ b ደግሞ bc ከሆነ then their sum a plus b is equal to ab plus bc is the vector represented by direct line ac ማለት ይሄኛው ነው ያለን ያለው a b plus bc ማለት ምን ማለት ነው በዚህ ጋር ቢሄድ ባቋራጭ ac ነበር ማለት ነው ስለዚህ a b plus bc is equal to ac ነው ማለት ስለዚህ ይሄ ምን ይባላል ትሪያንግል ኦፍ ቬክተር አዲሽን ነው example እዚህ ጋር እናያለን activity 7.4 consider the following figure determine sum of a plus b ab plus bc of each pair of vector ነው እዚህ ጋር እንደምታዩት ከ a እስከ b እንደገና ከ b እስከ c የተጠየቅነው ab plus bc ነው ስለዚህ ይሄ አሁን ከዚህ ጋር እስከዚህ ጋር ያለው ሲደመር ከዚህ ጋር እስከዚህ ጋር ስለዚህ ይሄን ነው ይሄን ነው ኤ እስከ ሲ ያለው ነው ስለዚህ ምንድነው እናደርገው ማለት ነው ኤሲ ኢዝ ኢኳል ቱ ምን ይሆናል ኤቢ ፕላስ ቢሲ ማለት ነው ደን ማስቀመጥ እንችላለን ስለዚህኛው መስቀላል ነው ከዚህ ጋር እስከዚህ ጋር ያለው ሲደመር ከዚህ ጋር እስከዚህ ጋር ያለው ይሰጠናል ከዚህ ጋር እስከዚህ ጋር ሙሉ ይሰጠናል ማለት ነው ስለዚህ ኤን በዚህ መልኩ መስራት ይችላልላችሁ ወደ ቢ እናልፋለን እሺ ቬክተር ኤቢ ከኤ ወደ ቢ እንደገና ከቢ ወደ ሲ ኦፖዚት ዳይሬክሽን ከሆነ ደግሞ መቀነስ ነው ስለዚህ ምን ይሆናል ማለት ነው ኤቢ ማይነስ ቢሲ ማለት ነው የሚሆነው ምክንያቱም ኦፖዚት ዳይሬክሽን ስለሆነ ማለት ነው ወደ ሲ እናልፋለን እሺ ሲ ላይ ስንሄድ ኤቢ ፕላስ ቢሲ እዚህ ጋር መጣ እዚህ ሲ ጋር ለመድረስ ማለት ነው ወደዚህ መጣን እንደዚህ ሄደ በዚህ ጋር ቢሄድ አይሻልም ነበር በዚህ ጋር እንደዚህ ቢሄድ ስለዚህ በትሪያንግሉ መሰረት ምንድን ነው የሚሆነው ማለት ነው ኤቢ ፕላስ ቢ ቢሲ ቬክተር ቢሲ እዚህ ጋር ቬክተር ዳይሬክሽን ስላለው እንዲህ ማድረግ አለብን ኢዝ ኢኳል ቱ ምንድን ነው የሚሆነው ማለት ነው ኤሲ ማለት ነው ቬክተር ኤሲ ጋራ እኩል ነው የሚሆነው ማለት ነው እንደዚህ ነው የምንሰራው ወደ ዲ እንሄዳለን ዲ ላይ የተሰጠ ኤ ወደ ቢ ሄደ እና ከቢ ደግሞ ወደ ሲ ሄደ ኤ ወደ ቢ ከቢ ወደ ሲ እንደዚህ ከሚዟዟር በዚህ ጋር ቀጥታ ቢመጣ ይሻለው ነበር ስለዚህ ኤሲ ይሆናል ማለት ነው ስለዚህ ምን ይሆናል ኤቢ ፕላስ ቢሲ ኢዝ ኢኳል ቱ ኤሲ ማለት ነው እንደዚህ አድርገን ማስቀመጥ እንችላለን ራይቲንግ ዘ ቬክተር አዲሽን ኤቢ
plus bc, we are looking the vector whose initial point is a and whose terminal point is c. This vector ac is sometimes called the resultant force. AC resultant null result in the result to the result. Ena e in the miracho AC sat on al malano kazigas kazigalo ni satun. Lazimini pala resultant resultant displacement para malet. Liluchum the zone lam sali basiga metichi lagana wedle kamuta baziga mangar kal mechilal. Lazi resultant displacement para malet. Vector addition can be done either graphically or by addition of vector component. We call this the addition of vector component later in this unit. Vector component question would fit in the model. Example, once a car travel 4 kilometers toward the north model. What the north is XY direction in a certain mechanism. Direction will be more. We hear north mallet or the zino, the west, no, in your south, no, in your demo, east, no, east, no mallet. East Selezim, the no is the satan, a car travel 4 kilometers toward north, the north cent kilometer, arat kilometer mallet. Selezi, arat zigout, arat kilometer, the mallet. 4 kilometers head. Kilometered. And then 4 root 3 in the east. Wada east ziga kadrasa wala wadi tida. Wada zimat mal wada east matta. Sent 4 root 3 mal. 4 root 3. What is the displacement? Lazi ihe wada zihedu. Ndagana wada zihedu. Kamihed ndazis kamizur. Gabihed shal. Baziga malatu. Lazi. Yunal malatram. This is at an degree ziga sala misara, wadanu zidu de salida, at an degree no misara. Lazi, he hypotenuse no, hypotenuse lazi h square is equal to 4 square plus 4 root 3, root 3, the whole square malet. Lazi, he asras disuna, lasras disitamararatan square soon, asras disna, asras disip the basus, abasum. Selezi opposite to the is angle opposite to my chin. Selezi 4 root 3 over adjacent to the mole as the angle to an inch arat kilometer 4 kilometer in kilometer no kilometer by kilometer it afal zigara barat it afal. Selezi tan theta is equal to centonomal and root 3. Rusri metal theta and betuno, selsavun, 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 Malatno in the direction of north east mallet. Placement yonal mallet. That is 7 kilometer in the direction of north 60 degree east mallet. Lazi canoes water Buzugze canoes wakas house no direction Nasai or Lazanunji Basalasa degree cakes ka east water north maglets and chalan mallet. Person move 10 meter toward east. From A to B, ka A would be ziga bafi gandam tau ka A would be sentida asser meterida ndagana ka B would A demo tamalusu asserida. Lazi isawi minimali de madala heda tamalusu meta. Lazi ka ziga ziga metana tamalusu ndagana yet nesabat wut heda malet. Lazi hedo nagarala at afu tamalusu ke heda alida malet. Tamalusu matol malet zero. Yun lazan he opposite direction felona maletno zimalku maitichilala. She example 3 the following are all opposite to vector AC.
እዚህ ጋር ኤስ የሚባል ይሄኛው ቬክተር አለን። እነ ይሄ ለነዚህ ማለት ነው። ፓራላል ነው፣ ፓራላል ነው አይደል? አሁን ቢዲን ብናይ ፓራላል ነው። ይሄ ወደዚህ ሄዳል፣ ዳይሬክሽን ነው እንጂ የተቀያየሩት ፓራላል ናቸው። ኤፍ ኢም ፓራላል ነው፣ ኤፍ ኢም ፓራላል ነው ማለት ነው። ኤግዛምፕል ስሪ ላይ ኤሲ ከሁሉም ጋር እዚህ ጋር ለኤዲ ኦፖዚት ዳይሬክሽን ነው፣ ለኤፍኢ ኦፖዚት ዳይሬክሽን ነው፣ ለሲኤም ኦፖዚት ዳይሬክሽን ነው። ስለዚህ ለሁሉም ኦፖዚት ዳይሬክሽን ነው። ዳይሬክሽናቸው ዘሴም ነው ማለት ኦፖዚት ነው ማለት ነው። ዳይሬክሽኑ ኦፖዚት፣ ማግኒቱዳቸው ግን ኖት ኢኳል ነው ማለት ነው። እኩል ማግኒቱዱ ግን እኩል አይደለም። ምክንያቱም እዚህ ጋር ኢቢን ብናይ ማግኒቱዱ ይተልቃላል ከኤሲ። ስለዚህ እነዚህ በሞላ ለኤሲ ማለት ነው። ኤሲ ለእነዚህ ለሁሉም ምንድን ነው ማለት ኦፖዚት ነው። ነገር ግን ሌንግዛቸው እኩል አይደለም ወይ ደግሞ ማግኒቱድ እኩል አይደለም ማለት ነው። ኤግዛምፕል ፎር ላይ ስንሄድ ኮንሲደር ቬክተር ኦፍ ኤሲ ሲኤ ሲቢ ኤዲ ዴተርማይን ዘ ፎሎዊንግ ነው የሚለው ቬክተር ኤሲ ፕላስ ሲቢ ቬክተር ኤሲ ከኤ እስከ ሲ መጣና እንደገና ከሲ ወደ ቢ ሄደ ማለት ነው። ስለዚህ ይህ ሰውዬ ቢመጣ አቋራጭ ወደ ቢ ይደርሳል። ከዚህ ጋር መጥቶ እንደገና እንዲህ ከሚመለስ በዚህ ጋር እንደዚህ መሄድ ይችላል። ስለዚህ ከማጋ እኩል ነው ማለት ነው። ከኤ ቢ ጋ እኩል ነው ማለት ነው። ኤ ቢ ብለን ቬክተር ኤ ቢ ጋ እኩል ነው ማለት ነው። ሁለቱን ስንደምር እዚህ ጋር ኤ ቢ ዜድ። ቀጥለን ደግሞ ቢ ላይ የተጠየቅነው ጥያቄ ምንድን ነው የሚለው ኤሲ ፕላስ ሲኤ ፕላስ ኤዲ። ኤሲ ማለት ከኤ እስከ ሲዚ ድረስ ያለው ማለት ነው። ሲደመር ሲኤ ከሲ ተነስቶ እስከ ቢ ሄደ ማለት ነው። እንደገና ወዴት ሄድን? ወደ ኤዲ፣ ወደ ኤዲ ማለት ነው። ወደዚህ። ስለዚህ ከኤ ወደ ሲ ኤ ወደ ሲ ከዛ ሲደመር ሲኤ ከኤ ወደ ሲ እንደገና ከሲ ወደ ኤ ተመለስን ማለት ነው። ወደዚህ መጠን በእንዲህ ተመለስን። ስለዚህ ኦፖዚት ዳይሬክሽን ነው ማለት ነው። ስለዚህ ኤሲ ፕላስ ሲኤ ፕላስ ኤዲ የተሰጠን እዚህ ጋር ሲኤ። ስለዚህ ከዚህ ኤ ቢሆን ወደ ቢ መጣ ማለት ነው። እንደዚህ ቢሆን ይችን ሲ ብንላት ማለት ነው። ሲ ብንላት እንደዚህ መጣ፣ እንደዚህ መጣና እንደዚህ አስር መጣ፣ እንደገና ተመልሶ አስር መጣ። ስለዚህ ኦፖዚት ዳይሬክሽን ነው። ስለዚህ ይሄ ምን ይሆናል ማለት ነው? ዜሮ ዜሮ ፕላስ ኤዲ ማለት ነው። እዚህ ኳልቱ ኤዲ ይሆናል ማለት ነው። ስለዚህ ይቺ ኤዲ ብለን እንደዚህ መመለስ እንችላለን ማለት ነው። ምንድን ነው ወደዚህ መጣ፣ እንደዛው ተመለሰ በዛው። ስለዚህ ምንም የመጣ የለም ማለት ነው። ሄደን የመጣንበት ቦታ ከተመለስን ምንም ዲስታንስ አልሄድንም ማለት ነው። ተመልሰን ስንመጣ ዜሮ ይሆናል። ስለዚህ እንደገና ዜሮ ፕላስ ይህን ዜሮ ፕላስ ወደ ኤዲ ሄደ ማለት ነው። ዜሮ ፕላስ ኤዲ ኤዲ ይሆናል ማለት ነው። ወደ ሲ እናልፋለን። ሲ ላይ የተሰጠን ኤሲ ከኤ እስከ ሲ መጣ፣ ከዛ ወደ ቢሲ መጣና ወደ ቢሲ መጣ። ስለዚህ ወደ ቢሲ መጣ፣ እንደገና ወደ ቢዲ ወደ ቢዲ ወደዚህ መጣ ማለት ነው። ስለዚህ ቢገቢ ሄድ ይሻለዋል። እንደዚህ መጥቶ እንደዚህ መጥቶ ወደዚህ እዚህ ጋር ቆመ ማለት ነው። ይህን ሁሉ በዚህ ጋር መጥቶ ወደዚህ ሄዶ ወደዚህ ከሚመለስ በዚህ ጋር ብንመጣ ያሰብን ቦታ ላይ እንደርሳለን ማለት ነው ባጭሩ። ስለዚህ ይሄ ሲደመር ቢሲ ሲደመር ቢዲ ከማጋ እኩል ነው፣ ከኤዲ ጋር እኩል ነው ማለት ነው። ጋር እኩል ነው ማለት ነው። ስለዚህ ሲ ኤዲ ብለን እንመልሳለን። ዲ ምንድነው? ኤሲ ዲን ስንሰራ ማለት ኤሲ ሲደመር ሲቢ ከሲቢ ወደ የት ሄድን? ወደ ቢዲ ወደ ቢዲ ወደዚህ መጣን፣ ወደዚህ መጣን። እንደገና ወደ ዲ የተመልሰን እንደዚህ መጣን። ስለዚህ የመጣን የሄድንበት ተነሳንበት ቦታ ተመልሰን መጣን ማለት ነው። ስለዚህ ኤቢ
ፕላስ ሲቢ ማለት ማለት ነው ኤቢ ማለት ነው አይደለ? ስለዚህ ኤቢ እንደገና፣ ስለዚህ ቺ ማለት ነው ይሄ ይሆናል። እንደገና ቢዲ ቢዲ ፕላስ ዲ ኤ ዲ ኤ ይሄ ይሆናል ማለት ነው። ስለዚህ ይሄን ይሆናል ማለት ነው። ወደዚህ ቢመጣ ይሻላል። ስለዚህ ምን ይሆናል ማለት ነው? ዜሮ ይሆናል ማለት ነው። የሄድበት ከተነሳንበት ቦታ ተመልሰን እዛው ጋር ተመልሰን ከመጣን ዜሮ ነው የሚሆነው። ስለዚህ ኢኳል ዜሮ ቬክተር ይሆናል ማለት ነው። ፓራሎግራም ሎ ኦፍ አዲሽን ኦፍ ቬክተር። ይህ ፓራሎግራም ለምሳሌ እኛ በትሪያንግል ስንሰራ፣ ለምሳሌ የሆነ ሰው ወደ ሳውዝ ስንት መጣ? 10 ቢመጣ፣ ከዛ ወደዚህ ደግሞ 15 ቢመጣ፣ ዜን ዲስፕሌስመንት ቢሄድ ኑሮ እዚህ ጋር ነበር መምጣት ያለበት አይደለ? ይሄኛውን ዙረት ነው ስንት? 35 25 ይሄዳል። እዚህ ጋር ብንመጣ ግን ከዚህ አይነት እንሄዳለን ማለት ነው። ስለዚህ ይሄ ሲደመር ይሄ ምንድን ነው የምንለው? ቀጥታ 10 ሲደመር 15 አንልም ማለት ነው። ስለዚህ በፓይታጎረስ ሲሆንም ይሄን እናገኘዋለን ማለት ነው። ይህ ማለት 100 ሲደመር እቺ ኤክስ ብትሆን እዚህ የአስራ አምስት ስኩዌር ሲሆን 225። ስለዚህ ኤክስ ስኩዌር ኢዝ ኢኳል ቱ ምን ይሆናል? 325 ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ ስኩዌር ሩት ኦፍ 325 ይሆናል ማለት ነው። እንደዚህ አድርገን እናስቀምጣለን ማለት ነው። ይህ ትሪያንግል ሎው ነው። አሁን ደግሞ ምን ምንድን ነው ማለት ነው? ፓራሎግራም ሎው። ይህን የምንጠቀመው መቼ ነው? ለምሳሌ ከዚህ ጋር መነሻችን ቢሆን ከዚህ ጋር ወደዚህ ሄድኩኝ ማለት ነው። 10 ሄድኩኝ። እንደገና ከዚህ ጋር ተነስቼ ደግሞ ወደዚህ 20 ሄድኩኝ። ስለዚህ ይሄ አሁን መነሻችን አንድ አይነት ነው፣ እዛው አልቀጠለም ማለት ነው። ስለዚህ ይሄ እንትን እንድንሰራው አሁን ይሄ ቺን ኤ ብንላት፣ ይሄኛውን ደግሞ ቢ ብንለው፣ ይሄኛውን ሲ ብንለው፣ ኤቢ ፕላስ ኤሲ ስንት ይሆናል ብንባል፣ አሁን እንደ ቅድሙ በትሪያንግል ወይ ደግሞ በፓይታጎረስ ቴረም ይህንን መስራት አንችልም ማለት ነው። ስለዚህ በዚህን ጊዜ በትሪያንግል መስራት የማንችለው በምንድን ነው የምንሰራው? በፓራሎግራም እንሰራዋለን ማለት ነው። በፓራሎግራም እንሰራዋለን። ምን እናደርጋለን ማለት ነው? ምን እናደርጋለን ማለት ነው? ለምሳሌ ይሄ ወደዚህ ከዚህ ጋር ፓራላል የሆነ ሌላ አንድ እንሰራለን። ከዚህኛው ጋር ፓራላል የሆነ እንሰራለን ማለት ነው። ይሄኛውም ከዚህኛው ጋር ፓራላል የሆነ ስለዚህ ይሄና ይሄ እኩል ነው አይደለ? ስለዚህ ሰውዬ ወደዚህ መጥቶ ወደዚህ ነው የመጣው ማለት ነው። ስለዚህ ይሄ ዲያጎናል፣ ይሄ አሁን ፓራሎግራም ነው። ስለዚህ ይቺ ኤ ፕላስ ቢ ምን ይሆናል? ይሄን ዲ ብንለው ኤ ኢዝ ኢኳል ቱ ኤ ዲ ይሆናል ማለት ነው። ስለዚህ ይሄ ምን ይባላል ማለት ነው? ፓራሎግራም አዲሽን ሜተድ ነው ማለት ነው። እዚህ ጋር አክቲቪቲ 7.5 ላይ ኮንሲደር ቬክተር ኤሲ ኤሲ እዚህ ጋር ኤሲ የሚባል ቬክተር አለን፣ እንደገና ኤዲ የሚባል ቬክተር አለን ማለት ነው። ስለዚህ ይህን አሁን በትሪያንግል መስራት አንችልም፣ በትሪያንግል መስራት አንችልም። በፓራሎግራም ግን የምናደርጋለን፣ ይህን እንደዚህ እዚህ ጋር እናመጣዋለን፣ ይህኛውም እንደዚሁ እዚህ ጋር ይመጣል። ስለዚህ ይሄ ማለት ከማን ጋር እኩል ነው? ከዚህኛው ጋር እኩል ነው ማለት ነው። ስለዚህ እኩል ከሆነ የምናደርጋለን ማለት ነው። ወደ ኤሲ ሄድንና እንደዚህንና ወደ ኢ ደግሞ ተመለሰን ፕላስ ሲኢ ሲኢ ማለት ነው። ስለዚህ በትሪያንግል ሩል መሰረት ይህን በሰራ ነው ይህ ምን ይሆናል ማለት ነው? የዚህና የዚህ ድምር ይሆናል ማለት ነው። ስለዚህ ምን ይሆናል ማለት ነው? ኤኢ እንላለን ማለት ነው። ስለዚህ ዲስከስ ሀው ቱ ዲተርማይን ዲተርማይን ኤሲ ቬክተር ኤሲ ፕላስ ቬክተር ኤዲ እንዴት እንደምንገልጸው አስቡበት የሚለ ማለት ነው። ስለዚህ ምንድን ነው ማለት ነው? አሁን እዚህ ጋር ኤ ያለን መነሻችን ኤ ነው። ግን ከኤ ወደ ዲ ሄድን፣ ወደ ዲ ሄድን ማለት ነው። ዳይሬክሽን አለው እዚህ ጋር ዲ። እንደገና በዚህኛው በኩል ደግሞ ወደ ሲ ሄድን። ከኤ መነሻችን አንድ አይነት ነው ለሁለቱ ወደ ሲ ሄድን ሲ። ስለዚህ አሁን ይህንን በምን መስራት እንችላለን? በምንም መስራት በትሪያንግል መስራት አንችልም፣ ምክንያቱም እንዲህ ማድረግ አንችልም። ምክንያቱም
ወደ ከዚህ ጋር ተነስተን ወደ ዲ ሄድን። እንደገና አሁንም ከዚህ ጋር ተነስተን ወደዚህ ሄድን ያለ። ስለዚህ ይህንን ለመስራት ምን እናደርጋለን? ወደዚህ እንመጣለን። ከዚህ ጋር እኩል የሆነ ፓራላል ሌላ ላይን ፈጠረን ማለት ነው። እዚህ ጋር ይህን ምን በለው ብንለው ማለት ነው፣ ይህን በለው። ስለዚህ ችኛውን በዚህ ከለር ላድርገውና ከዚህ ጋር እስከ እንደዚህ ከዚህ ጋር ላይ እኩል የሆነ አንድ ላይ ሲን፣ አሁንም ከዚህኛው ጋር ደግሞ አንድ እኩል የሆነ ሌላ እንደዚህ እንፈጥራለን ማለት ነው። እንደዚህ ይሆናል። ስለዚህ ከኤ እስከ ዲ ያለው ከዚህ ጋር እኩል ነው ከሲኢ ጋር። ስለዚህ ኤ ሲ ፕላስ ሲኢ ማለት ነው። ሲኢ ማለት እንችላለን ኤዲ ሲኢ ጋር እኩል ስለሆነ ሲኢ እንወስዳለን። ኢዝ ኢኳል ቱ ምን ይሆናል? ይሄ እንደዚህ በትሪያንግል ሩል መሰረት እንደዚህ አድርገን ነው ማለት ነው። ስለዚህ እቺ ኤኢ ይሆናል ማለት ኤኢ ጋራ እኩል ነው ማለት ነው። እኩል ነው ማለት ነው። በዚህ መልኩ ነው። ስለዚህ ፕሮግራም ሜትድ ይሄ ነው። ትሪያንግል መጨረሻ ላይ ትሪያንግል ሜትድን መጠቀሙ ግን አይቀርም ማለት ነው። ስለዚህ በዚህ መልኩ ማግኘት እንችላለን ማለት ነው። In previous discussion, you notice that if two vectors have the same length and the direction, then they are equal. The same length እና magnitude እና direction ከተመሳሰለ ምን ብለናል? equal ናቸው ብለናል ማለት ነው። Figure 7.25 vector AD and vector CE are equal ናቸው ግን ፓራላል ናቸዋል። ስለዚህ ማግኒቱዳቸውም ሌንግዛቸውም ፓራሎግራም ስለሆነ ፊት ለፊት ላይ ያለው ሳይድ እኩል ነው የሚሆነው፣ እንዲሁም አንግሉ እኩል ነው የሚሆነው። ስለዚህ እኩል ናቸው ማለት ነው። ይሄና ይህ አሁን የነገርኳችሁ ነው። ሶ ኤሲ ፕላስ ኤዲ ኤሲ ፕላስ ኤዲ ኢዝ ኢኳል ከማጋ እኩል ነው ማለት ነው። ኤሲ ፕላስ ይህን በዚህ ቦታ ይሄና ይህ እኩል እስከሆኑ ድረስ ስለዚህ ኤሲ ፕላስ ኤዲ ማጋ እኩል ነው ማለት ከኤሲ ፕላስ ዚ ኤዲ ቦታ ላይ ማንን ተካ? እኩል ስለሆኑ ሲኢን ተካ። ስለዚህ ይህንን ለማግኘት ደግሞ ትሪያንግል ሜተድ ተጠቅመን ይሆናል ማለት ነው። ቴርፎር ኤሲ ፕላስ ኤዲ ከማጋ እኩል ነው ማለት ነው፣ ኤኢ ጋ እኩል ነው። እንዲሁም ኤኢ ከማጋ እኩል ነው ከኤሲ ፕላስ ሲኢ ጋ ማለት ነው። ይሄ ደግሞ ከማጋ እኩል ነው ኤሲ ፕላስ ሲኢ ከማጋ እኩል ነው። ይሄ ከኤዲ ጋር እኩል ነው። ስለዚህ ኤዲ ፕላስ ኤሲ ጋራ እኩል ነው ብለን መውሰን እንችላለን ማለት ነው። በዚህ መልኩ ነው የምንሰራው። ናው ሌት ሲ ሃዊ ኮንስትራክት ፓራሎግራም እንደ ሲ ሳም ኦፍ ቱ ቬክተር ዊዝ ዘ ሴም ኢኒሻል ፖይንት አስ ዳያጎናል ኦፍ ዘ ኮንስትራክትድ ፓራሎግራም። ስለዚህ ይህን አሁን እንደዚህ ብናገናኘው ፓራሎግራም ይሆናል አይደለ ይሄ። ስለዚህ ፓራሎግራም ሜተድ የሚባለው ለዛ ነው። ስለዚህ ፓራሎግራም ሜተድን የምንጠቀመው መቼ ነው ማለት ነው? ሁለት ቬክተሮች የሁለት ቬክተሮችን ድምር ለማግኘት ኢኒሻል ፖይንታቸው የሁለቱም ከአንድ አይነት ቦታ ሲሆን ማለት ነው። ትሪያንግል ሜተድ የምንጠቀመው መቼ ነው? ለምሳሌ ወደ ኖርዝ የሆነ ሰው ለምሳሌ ወደ ኖርዝ 5 ሜትር ሄደ ብንል ከዛው ከቆመበት ደግሞ ወደ ኢስት ሄደ 10 ሜትር ብንባል ይህንን እንዲህ በፓይታጎራስ መስራት እንችላለን። ይሄኛው ግን ፓራሎግራም ሜትድ መነሻቸው ለምሳሌ ይሄ ቢሆን መነሻ ወደ ኖርዝ ሄደ። ወደ ኖርዝ ስንት ሄደ? 5። ከዛውንም ከዚሁ ጋር ተነሳና ወደ ኢስት ደግሞ 10 ሄደ ማለት ነው ከዚሁ ተነስቶ። ስለዚህ ይሄ ፓራሎግራም ነው የሚነሳው የሚሆኑ ማለት። ስለዚህ ፓራሎግራም ከትሪያንግል ሜትድ የምንለይበት ምንድን ነው? ፓራሎግራም ሜትድ ኢኒሻል ፖይንታቸው ዘ ሴም ፖይንት ላይ ነው ማለት ነው። ኤግዛምፕል 5 ጊቨን ዘ ቬክተር ኤሲ ቬክተር ኤሲ ቬክተር ኤሲ ኤኢ ኤኢ እንዲሁም ኤዲ ኤዲ ኤኤፍ ኤኬ እንደ ኤጂ ዲስክራይብ ኢን ፊገር ዲተርማይን ዘ ፎሎዊንግ ቬክተርስ እዚህ ጋር ኤ ሲ
ፕላስ ኤኢ ኤሲ ፕላስ ኤኢ ኤሲ ፕላስ ኤኢ። ስለዚህ ለዚህ ምንድነው ምኑን አሁን መነሻቸው እንደምታዩት ሁሉም ከዚህ ከኤ ነው። ስለዚህ ኤሲ ፕላስ ኤኢ ምን ይሆናል ማለት ነው? መጀመሪያ ምን መስራት አለብን? ለዚህኛው ፓራላል የሚሆን ለዚህኛው አሁን ዲያጎናሉ ምንድን ነው የሚሆነው? ኤፍ ማለት ነው አይደለ? ኤፍ ነው። ስለዚህ ይሄ ነው። ስለዚህ ዲያጎናል ይሄ ከዚህ ጋራ ይሄን ከዚህ ጋራ እንዲናገናኛል። ስለዚህ ይሄና ይሄ እኩል ነው ማለት ነው። ስለዚህ ይሄን እኩል ከሆነ ኤኢ ፕላስ ኢኤፍ ማለት ነው። ይሄ ማለት ስለዚህ ዲያጎናሏ ዲያጎናል ኤኤፍ ነው ማለት። ስለዚህ ኤኤፍ ጋር እኩል ነው ያለው ለዛ ነው። ቀጥለን ወደ ቢ እንሄዳለን። ላይ ኤሲ ኤሲ ከዚህ ጋር ኤሲ ፕላስ ኤዲ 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 ማለት ይሄ። ስለዚህ የዚህ ይሄኛውንም ልክ እንደ ቅድም ነው የምንሰራው ማለት ነው። ኤሲ ከዚህ ጋር ከዚህ ወዴት ሄዳል? ወደ ለዚህ ለዚህ አንግል ፓራግራም የሆነ ይሄ እንደዚህ ማለት ነው። ይሄኛውንም እንደዚህ ይሆናል ማለት ነው ኤዲ። ስለዚህ ምን ማድረግ እንችላለን ማለት ነው? ኤሲ ኤሲ ወዴት ነው ሄደው? ኤሲ ወደ ኤሲ መጣ። ግን ኢዲ መነሻቸውንም ተመሳሳይ ነው። ስለዚህ ይሄና ለዚህ ፊት ለፊት የሆኑ እኩል ናቸው አይደለ? ስለዚህ ኤሲ ፕላስ ኢዲ ማለት ኤሲ ፕላስ ሲኬ ማለት ነው። ስለዚህ ይሄ ደግሞ በትሪያንግል መሰረት ኤኬ ጋር እኩል ነው ብለን መውሰድ እንችላለን። ኤኬ ጋራ እኩል ነው ብለን መውሰድ እንችላለን። ወደ ሲ እንሄዳለን። ሲ ላይ የተሰጠን ኤኢ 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 እስከዚህ እና ኢዲ ኢዲ ማለት ደግሞ ይሄ ማለት ነው። ለስለዚህ ለዚህ የነዚህ ሴንተር ላይ ኩልችን አንግል እኩል ቦታ የከፈለው ኢጂ ነው አይደለ? ስለዚህ ይህንን እንደዚህ እናመጣለን፣ ይህንን እንደዚህ እናመጣለን። ስለዚህ ኤኢ ፕላስ ኤኢ ፕላስ ኢዲ ይሄ ማለት ስለዚህ ምን ማድረግ እንችላለን? ከፈለኩ በዚህ መሄድ እችላለሁ፣ ከፈለኩ በዚህ መሄድ እችላለሁ። ይሄኛው ከማን ጋር እኩል ነው? ከዚህ ጋር እኩል ነው። ይሄኛው ደግሞ ከዚህ ጋር እኩል ነው። ለምሳሌ እኔ ኤኢ ፕላስ ኢጂ ማለት ነው። ኤዲ ከማን ጋር እኩል ነው? ከኢጂ ጋር እኩል ነው። ስለዚህ ከኢጂ ጋር እኩል ከሆነ ስለዚህ በዚህ ቦታ ኢጂን መጠቀም እችላለሁ። ስለዚህ ከዚህ ጋር እንደዚህ እንደዚህ መሄድ፣ ምክንያቱም ይሄ ኤዲ ኢጂ ጋር እኩል ነው። በፓራላግራም መሰረት ፓራላግራም ላይ ሁለቱ ፓራላል የሆኑት ሳይዶች እኩል ናቸው ስለሚል ማለት ነው። ስለዚህ በዚህ ጋር መጥቼ ወደዚህ መጥቼ ወደዚህ ከሚሄድ ቢቀ ቢሄድ በጣም ወዲያው ደርሳለሁ፣ አጭር ዲስታንስ በዚህ ጋር ቢሄድ ማለት ነው። ስለዚህ ኤኢ ፕላስ ኤዲ ከማን ጋር እኩል ይሆናል ማለት ነው? ከኤጂ ጋር እኩል ይሆናል ማለት ነው። በዚህ መልኩ ማየት ትችላላችሁ ማለት ነው። አክቲቪቲ 7.6 የተለያዩ ኤግዛምፕሎች እንዲሁም አክቲቪቲዎች ስለምንሰራ በደንብ ግልጽ ይሆንላችኋል። ቻናሉ ሰብስክራይብ እያደረጋችሁ ከታተሉኝ ቀጥታ ወደ አክቲቪቲ 7.6 ነው የምንሄደው። ኮንሲደር ዘ ፎሎዊንግ ቬክተር ኤሲ እንደ ኤዲ ቬክተር ኤሲ እንደ ቬክተር ኤዲ ዱ ዩ ቲንክ ዘ አዘር ቬክተር ዲያግራም ኤ ቢ ሲ ዲ ዲስክራይብ የሚያደርጉት ምንድን ነው ነው። እዚህ ጋር ኤ ላይ የተሰጠ ለምሳሌ ማን ነው ኮንሲደር አድርጎ የተባለ ነው? ኤሲ እና ኤዲን ማለት ነው። ስለዚህ ይሄ ኤሲ ማለት ከዚህ ጋር ተነስተን እዚህ ጋር፣ ስለዚህ ኤዲ ማለትም ከኤ ተነስቶ እስከ ዲ መነሻቸው አንድ ነው። መነሻቸው አንድ ከሆነ ምንድን ነው የምንጠቀመው? ፓራሎግራም ሜትር ነው። ስለዚህ ይህ ፓራሎግራም አሁን አንደኛው ተስሎልናል። ቀጥታ ይችን እዚህ ጋር እንደዚህ ማገናኘት ነው። ስለዚህ ምን ማለት ነው? ይሄ የዚህ ፊት ለፊት ነው አይደል ሳይዱ። ስለዚህ ይሄና ይሄ እኩል ናቸው ማለት። ስለዚህ ኤዲ ቦታ ማን መተካ ይችላል? ኢሲ እኩል ስለሆኑ ማለት ነው። ስለዚህ ኤሲ ወደ ኢስት ወደ ኤሲ ማለት ነው። ኤሲ ከዛ ወደ ኖርዝ ኢስት ማለት ነው። ወደዚህ መጣ።
ስለዚህ ኤ ሲ ከዛ ወደዚህ ሲ እዚህ ጋር መጣ ማለት ከዚህ ተነስቶ በዚሁ ዳይሬክሽን እዚህ ጋር መጣ። ስለዚህ ቢገም ይሄድ ይችላል ነበር በዚህ ጋር ቢሄድ ያው የተፈለገው ቦታ ላይ ጭሩ ይደርሳል ማለት ነው። ስለዚህ AC plus AD ወይ ደግሞ AD ቦታ EC CE ተከተን ነው የምንሰራው። ስለዚህ AC plus AD ከማጋኩል ነው ማለት ነው AF ይጋኩል ነው ማለት ነው AF ጋኩል ነው ማለት ነው። እንደዚህ ብላችሁ ማስቀመጥ ይችላልላችሁ። አንደኛ ጥያቄ ወደ ቢላይ ወደ ተሰጠን ደግሞ እንሄዳለን። ቢላይ ተሰጠን ምንድን ነው የሚለው ይሄ በትሪያንግል ብንሰራው እንችላለን። ምንድን ነው ኤ ኤሲ ኤ ሲ እንደ ኤዲ ነው አሁን የተባልነው ማለት ነው። አሁን ይሄንን ማለት ነው ቀጥታ በፓራሎግራም መስራት እንችላለን። ነገር ግን እዚህ ጋር እንደዚህ ብናደርግ ምን ማድረግ እንችላለን? ኤዲ ፕላስ ኤዲ ፕላስ ዲ ሲ ብንል ምንድን ነው የምናደርገው? ኤ ዲ ወደ ኤዲ ሄድን እና እንደገና ከዲ ወደ ሲ መጣ ማለት ነው። ዳይሬክሽኖቹን እነዚህን አሮቹን እያየን ማለት ነው። ግን ኤዲ ፕላስ ዲ ሲ ኢዚኳልቱ ምንድን ነው? ከዚህ ጋር ተነሳውና ወደዚህ ሄጄ ወደዚህ መጣ። ስለዚህ ወዴት መሄድ ይችል ነበር? ወደዚህ መምጣት ይችል ነበር። እዚህ ጋር በመጣ ቅርብ ነው። ስለዚህ ከኤሲ ጋር በመጣ እኩል ነው ማለት ነው። ወደ ኤሲ እኛ የተጠየቅነው ግን ማንን ነው? ኤዲ እና ኤሲ አሉን። ስለዚህ ዲሲ ነው ማለት ነው። ዲሲ ለማውጣት ዲሲ ኢዝ ኢኳል ቱ ምን ይሆናል? ኤሲ ማይነስ ኤዲ ማለት ነው። ስለዚህ የተጠየቅነው መልሳችን ዲሲ ነው የተጠየቅነው። ዲሲ ምን ይሆናል ማለት ነው? ኤሲ ማይነስ ኤዲ ነው ማለት ነው። ስለዚህ እንደዚህ መስራት ይቻላል ማለት ነው። ስለዚህ በዚህ መልኩ እንታዩታላችሁ። ወደዚህኛው እንሄዳለን። ወደዚህኛው ስንሄድ ደግሞ ይሄ ደግሞ እንዴ መሄድ ይችላል። ከዚህ ጋር ተነሳን ወደዚህ መጣን፣ ከዛን ወደዚህ ማለት ነው። በዚህ ጋር ብሄድ ይቀለኛል። ስለዚህ ምን አደርጋለሁ ማለት ነው? ኤሲ ፕላስ ወደዚህ መጣ፣ ከዛ ወደዚህ ኤዲ። ዳይሬክሽኖቹን እያየ ማለት ኤዲ ኢዝ ኢኳል ቱ እዚህ ጋር መጥቼ እንደዚህ ከሚሄድ እዚህ ጋር ባጭሩ እንደዚህ ብሄድ ይሻል ነበር። ስለዚህ እዚህ ጋር ሄጄ ወደዚህ ብመጣ የምደርሰው እዚህ ጋር ነው። እዚህ ጋርም እንደዚህ ብሄድ የምደርሰው እዚህ ጋር ነው። ስለዚህ ዲስፕሌስመንቱ ማየት ስላለብን ዳይሬክሽን ኤዲ ነው ማለት ነው። ኢዝ ኢኳል ቱ ኤዲ ጋር እኩል ነው ማለት ነው። እንደዛ ዞረን እንደዚህ መጥን ገና እንደዚህ። ስለዚህ ለምሳሌ አንድ ሰው የት ለመሄድ ቢፈልግ ለምሳሌ አንድ ሰው ከአዳማ ተነስቶ ሞጆ ለመሄድ ቀጥታ እንደዚህ ሞጆ መሄድ ይችላል። ነገር ግን አዳማ ሞጆ ለመሄድ ምን ማድረግ ይችላል? አንዳንድ ሰው ቀስ ብሎ መሄድ የሚፈልግ ሰው መጀመሪያ ከአዳማ የት ይሄዳል? የት መሄድ ይችላል? ቢሾፍቱ። ከቢሾፍቱ እንደገና ወደዚህ። አያችሁት? ሁለቱም አላማው ምንድነው? ሞጆ መድረስ ነው። ነገር ግን የሄድንበት መንገድ በጣም ከአዳማ ቢሾፍቱ ሄደን ወደ ሞጆ የምንመለሰው ሰዓታችንም ኪሎ ሜትራችንም ይጨምራል። ቀጥታ ግን ከአዳማ እንደዛ መሄድ ማለት ነው ይሄኛዋል። ስለዚህ ያሁን ሲ ላይ ሌሎቹንም እንደዚሁ ኤግዛምፕል ወስደን ማየት እንችላለን። ስለዚህ ኤሲ ፕላስ ኤዲ ኢዝ ኢኳል ቱ ኤሲ ፕላስ ሲዲ። ይቅርታ እዚህ ጋር ሲዲ ነች ይችል እዚህ ጋር ምንድን ነው? ኤሲ ኤሲ ፕላስ ከዛ ወደ ሲዲ ነው ሄደው ሲዲ ሲዲ። ይህ እንደምታዩት ከዚህ ጋር ተነሳው ወደዚህ መጣው እዚህ ጋር መጣው። እኔ ቀጥታ እንደዚህ ብሄድ አልችልም። ከዚህ ጋር ወደዚህ ብሄድም የምደርሰው ዲ ላይ ነው። ስለዚህ ከኤዲ ጋር እኩል ነው ማለት ነው። ከኤዲ ጋር እኛ ግን የተጠየቅነው ማንን ነው? ሲዲ ነው። ስለዚህ ሲዲ ለማውጣት ሲዲ ኢዝ ኢኳል ቱ ምን ማድረግ እችላለሁ? ኤዲ ማይነስ ኤሲ ማለት ነው። ስለዚህ ለተጠየቅነው ለቀሩት ለሌሎቹ ስሩ ስለሆነ ሲዲ ኢዝ ኢኳል ቱ ኤዲ ማይነስ ኤሲ ብለን እንደዚህ ማስቀመጥ
እንችላለን ማለት ነው። በዚህ መልኩ መስራት ትችላላችሁ። አክቲቪቲ 7.6ን ማለት ነው። from addition of vectors we recall that ab plus bc ab plus bc is equal to ac እንደሆነ እናውቃለን። bc ለማውጣት b እስከ c ያለውን ለማውጣት ቦታ ቀይረን መቀነስ ነው አይደለ? ስለዚህ bc ለማውጣት እቺ ወዴት ይላል? ወደዚህ ይመጣል ማለት ነው። ስለዚህ bc is equal to ac minus ab ማለት ነው። ስለዚህ ማስቀመጥ እንችላለን። example 6 ላይ እንሄዳለን። example 6 describe the vector bc vector bc in the bd ይሄ ሁለቱም መነሻቸው አያችሁ እዚህ ጋር ነው። bc ከዚህ ተነሳ፣ bdም ከዚህ ተነሳ። ከዛ cd ለማግኘት እናደርጋለን። መጀመሪያኛ ሲዲን ከመስራታችን በፊት ምንድን ነው የምናደርገው? ይህ ሰውዬ በዚህ ጋር መጥቶ ከዛ ወደዚህ ሄደና እንደዚህ መጣ ብለን እናስባለን። ይሆናል ማለት ነው። ከቢ ወደ ሲ ቢሲ ወደ ዳይሬክሽን አያችሁ፣ እቺ አሮ ወደዚህ መጣ፣ ከዛውን ወደዚህ ሄደ፣ ዲጋ ደረሰን ማለት ነው። ስለዚህ ቢሲ ፕላስ ሲዲ እንላለን ዳይሬክሽኑን ተከትለን። ስለዚህ በዚህ ጋር መተን እንዲህ ሄደን ወደዚህ ዲጋን ይደረስም እዚህ ጋር ቀጥታ በዚህ እንደዚህ ከምዞር በዚህ ጋር ቀጥታ ቢሄድ እዛ የተፈለገው ቦታ ላይ ደርሳለሁ ማለት። ስለዚህ ከቢዲ ጋር እኩል ነው ማለት ነው። እኛ የጠየቅነው ይቺን ሲዲ። ስለዚህ ሲዲን ለማግኘት ምን አደርጋለሁ ማለት ነው? ባጭሩ እንደዚህ ተመሳሳይ ሲሆንብኝ ሲዲ ኢዝ ኢኳል ቱ ቢዲ ቢዲ እቺን ወደዚህ ወስጄ ቀንሳታለሁ ማለት ነው። ቢዲ ማይነስ ቢሲ ማለት ነው። ስለዚህ እሱን ነው እዚህ ጋር የሚነግረን። በዚህ መልኩ ነው የአክቲቪቲው ላይም ያለው ተመሳሳይ ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። ማልቲፕሊኬሽን ኦፍ ቬክተር ባይ ስካለር። ስካለር ስንል ምን ማለት ነው? የተሰጠንን ቬክተር በሆነ በኮንስታንት ነምበር ማባዛት ነው። ለምሳሌ የተሰጠን ቬክተር ፕላስ ቢ ቢሰጠን ማለት ነው። እነዚህ ሁለት ቬክተሮች ቢሆኑ እንዲህ ቢሰጠን፣ ይህ ለምሳሌ አምስት አባዙ ብንባል ወደ ውስጥ ቀጥታ ማባዛት ነው። ስለዚህ በኮንስታንት ነምበር ማባዛት ነው። ወደ ግን ቬክተር ሲባዛ ቬክተር አላለንም ማለት ነው። ስለዚህ በስካላር ነምበር ነው የምናባዛው ማለት ነው። ኮንሲደር ቬክተር ኤሲ ቬክተር ኤሲ እንደ ዲተርማይን ይላል እዚህ ጋር። ይሄ ለምሳሌ ቬክተር ኤሲ ፕላስ ቬክተር ኤሲ ቱ ኤሲ ነው አለ። ቱ ኤሲ ሁለት ተመሳሳይ ነው፣ መደመር ነው። ምንም ቱ ኤሲ ይሆናል። ስለዚህ አሁን ቱ ምንድን ነው ማለት ነው? ስካላር ነች ማለት ነው። እዚህ ጋር ኤሲ ፕላስ ኤሲ ፕላስ ኤሲ ሶስት ኤሲ አይደለ? ስለዚህ ስሪ ኤሲ ስሪ ኤሲ ይሆናል። ስለዚህ ቺም ስካላር ነው ማለት ነው። እዚህ ጋር ደግሞ ኔጌቲቭ ኤሲ ማይነስ ኔጌቲቭ ኤሲ ማይነስ ኤሲ ማይነስ ኤሲ። ስለዚህ ስንት አለን? ስንት ኔጌቲቭ ኤሲ አለ? ኔጌቲቭ ኤሲ እንደዚህ አለ ማለት ነው። በዚህ መልኩ መደመር ነው። እዚህ ላይ ስለነዚህ ነው የሚያወራው፣ ማየት እንችላለን በአጭሩ እዚህ ጋር ማለት ነው። ስካለር መልቲፕሊኬሽን ኦፍ ቬክተር ካን ቢ ሌት ቬክተር ኤሲ ኤኒ ጊቭን ቬክተር እንደ ቢ ኬ ቢ ኤኒ ሪል ነምበር ማለት ነው። ስለዚህ ኬ የሆነ ሪል ነምበር ማለት ነው፣ ማንኛውም ቁጥር ሊሆን ይችላል። ስለዚህ በስካለር አባዘነው ማለት ይህን የተሰጠን ቬክተር ለምሳሌ 5 ኪሎ ሜትር ነው ብንባል፣ ሲባዛ በአምስት አድርጎ ብንባል ምንድን ነው? 25 ማለት ነው። 25 ስለዚህ የተሰጠን ቬክተር በሆኑ ሪል ነምበር ማባዛት ማለት ዘ ቬክተር ኬ ኤ ሲ ኢዝ ዘ ቬክተር ሁዝ ማግኒቱድ ኬ ታይምስ ዘ ማግኒቱድ ኦፍ ኤ ሲ ኤንድ ዘ ዳይሬክሽን ኦፍ ኬ ኤ ሲ ኢዝ ዘ ሴም አዝ ዘ ዳይሬክሽን ኦፍ ኤ ሲ ይሆናል ማለት ነው። ስለዚህ ስናባዛ የተሰጠ ለምሳሌ ቬክተሩ ኤ ሲ የሚባል ቬክተር ተሰጠን፣ ይህንም በኬ አባዙ ከተባለን ኬ ፖዘቲቭ ሪል ነምበር ከሆነ ዳይሬክሽኑ ከማጋኩኑ በኬ ነው አይደል? ኤሲ ቬክተር ኤሲን በኬ አባዛ ነው። ዳይሬክሽኑ ከማጋኩኑ ከኤሲ ጋር አንድ አይነት ነው ማለት ነው። ኬ ሪል ነምበር ከሆነ ኬ ግን ኔጌቲቭ ከሆነ ወይ ሌዛን ዜሮ ከሆነ ይሆናል ማለት ነው። ዳይሬክሽኑ ኦፖዚት ቱ ዚስ ይሆናል ማለት ነው። እሱን ነው የሚለን። ስለዚህ ዘ ዳይሬክሽን ኦፍ ኬ ቬክተር ኤሲ ኢዝ ዘ ሴም አዝ ዘ ዳይሬክሽን ኦፍ ኢፍ ኬ ኢስ ግሬተር ዛን ዜሮ ወይ ደግሞ ፖዘቲቭ ከሆነ ዳይሬክሽኑ ተሰጠ
በኩል ነው ማለት ነው። ስለዚህ ለምሳሌ ኤስ የሚባል ቬክተር ወደ ኢስት ነው የሚሄደው ብንል፣ ኢስት ነው ዳይሬክሽኑ ብንል፣ ግን በፖዘቲቭ ቁጥር ካባዛ ነው በኬ ዳይሬክሽኑ ኢስትን አይቀይርም ማለት ነው። ኔጌቲቭ ከሆነ ግን ኦፖዚቱ ኢስት፣ የኢስት ኦፖዚት ምንድን ነው? ዌስት ነው። ስለዚህ ዌስት ይሆናል ማለት ነው ኔጌቲቭ ከሆነ። እሱን ነው እዚህ ጋር የሚለው። እዚህ ኤግዛምፕል ሰብንን እንሰራለን ደግሞ ኤግዛምፕል ሰብን ፊገር ሰብን ፖይንት ስሪ ዚሮ ሾው ዛት ዘ ቬክተር ቬክተር ኤቢ እንደ ዘ ሪዘልታንት መልቲፕሊኬሽን ባይ ቱ እንደ ሪዘልታንት መልቲፕሊኬሽን ኢት ባይ ኔጌቲቭ ዋን ማለት ነው። ለምሳሌ ይሄ ኤቢ ነው፣ የቬክተር ኤቢ ነው። ይህንን በሁለት እጥፍ አባዙት። ስለዚህ ያድጋላል እዚህን ሁለት ማለት ነው። እንደምታዩት ይሄ ቱኤ ያሳድገዋል ማለት ነው። እንደዚህ የዚህን ሁለት እጥፍ ማለት ነው። ስለዚህ በሁለት አባዙ ስላለ ስለዚህ ቬክተር ኤቢ ይሄ ከሆነ እዚህ ላይ ምን እንቀጥላለን? ሌላ ይሄን የሚያህል እንደዚህ እንቀጥላለን ማለት ነው። ስለዚህ ይሄ ሁለት ስንቀጥል ቱኤ ይሆናል። ስለዚህ ለዛ ነው ተለቅ ያለው። እንደገና በኔጌቲቭ ዋንም ደግሞ አባዙት አለ። በኔጌቲቭ ዋን ስናባዛው ኔጌቲቭ ኤቢ ይሆናል አይደለ? ስለ ዳይሬክሽኑ እንደምታዩት የዚህን ኦፖዚት ይሆናል ማለት ነው። ይሄ እንዲህ ነበር የሚሄደው፣ የዚህን ኦፖዚት ይሆናል ማለት ነው። በዚህ መልኩ ማየት ትችላላችሁ። ስለዚህ በፖዘቲቭ ካባዛኑ የምናባዛውን ዳይሬክሽን አይቀይርም፣ በኔጌቲቭ ካባዛን ግን ዳይሬክሽኑ ኦፖዚት ይሆናል የሚለውን ለማሳየት ነው። እነዚህ ኤግዛምፕል ያየ ነው። ኤግዛምፕል ኢት ኮንሲደር ዘ ፎሎዊንግ ቬክተር ይለናል። እዚህ ጋር ኤቢ፣ እዚህ ጋር ኤ ቱ ቢ ማለት ነው። ይሄ ከኤ እስከ ቢ ያለው የማ ድምር ነው። ኤሲ ፕላስ ሲኤ ነው፣ ሲቢ ነው። ነገር ግን ይሄና ይሄ እኩል ከሆኑ ይሆናል። ስለዚህ የአንዱን ማለት ነው። ስለዚህ ኤቢ ኢዝ ኢኳል ቱ ምን ማለት እንችላለን? ቱ ኤሲ ማለት ነው፣ ወይ ደግሞ ቱ ሲቢ ማለት እንችላለን ማለት ነው። ምክንያቱም ከዚህ ጋር ተነስቶ እስከዚህ እስከ ላይ ያለውን ለማግኘት ቀጥታ መደመር ነው አይደለ? ከዚህ ጋር እስከ እዚህ ጋር ያለው እስከ ቢ፣ ከኤ እስከ ቢ ማለት ነው ያለው ማለት የዚህን ሁለት እጥፍ የሁለቱ ድምር ነው ማለት ነው። ለዛ ነው እዚህ ጋር ቱ ሲ ያለው። ይሄኛው ደግሞ ኤ ኤዲ ለማግኘት ኤዲ ማለት ከዚህ ጋር እስከዚህ ጋር ያለው ለማግኘት የማ ግማሽ ነው። ይህ ማለት የኤሲ ግማሽ ነው ማለት ነው። ከዚህ ጋር እስከዚህ ጋር ያለውን ግማሽ ነው ማለት ነው ኤዲ። ስለዚህ ምን ይሆናል ማለት ነው? ኤዲ ኢዝ ኢኳል ቱ ሃፍ ኦፍ ኤሲ ማለት ነው። ስለዚህ የኤዲ ከዚህ ጋር እስከዚህ ጋር ያለው የኤሲን ግማሽ ነው ማለት ነው። እሺ ወደሚቀጥለው ስናልፍ ደግሞ ማንን? ኤ ኤ ኢ ደግሞ ኤ ኢ ማለት የኤሲን ሁለት እጥፍ ማለት በኔጌቲቭ ዳይሬክሽናቸው እንደምታዩት ከኤ እስከ ኢ ያለው ወደ ዚ ነው፣ ወደ ሳውዝ ኢስት ነው። ከኤ እስከ ሲ ያለው ደግሞ ወደ ኖርዝ ኢስት ነው። ስለዚህ ኦፖዚት ዳይሬክሽን ናቸው ማለት ነው። እንደምታዩት ይሄ ወደዚህ ነው። ስለዚህ ኤኢ ኤኢ ሌንግዙ እንደምታዩት የዚህን እጥፍ ነው አይደለ? ስለዚህ ቱ ታይምስ ኤሲ ነው። ነገር ግን ዳይሬክሽኑ የዚህ እና የዚህ ኦፖዚት ስለሆነ ኔጌቲቭ እዚህ ጋር እንተካለን ማለት ነው። ስለዚህ በዚህ መልኩ ማየት ትችላላችሁ። ኢፍ ኬ ኢዝ ዲፈረንት ፍሮም ዜሮ ዜን ዘ ቬክተር ኦፍ ኤሲ ኤንድ ኬኤሲ አር ፓራላል ቬክተር ነው የሚሆኑት ማለት ነው። ፓራላል ቬክተር ነው ኦፖዚቲቭ ቢሆኑ ፓራላልነታቸው አይቀይሩም ማለት ነው። ፓራላል ማለት ያንን ነገር አንዱን ወደ አንዱ ስናመጣው መስመሩን አይለቅም ማለት ነው። ለምሳሌ ይህንን አሁን ወደዚህ ብናረዝመው በዚሁ ዳይሬክሽን ነው የሚሄዱ፣ አንድ ዳይሬክሽን ኦፖዚት ይሁኑ እንጂ እንዲሁም ኦፖዚትም ላይሆን ይችላል። ለምሳሌ ይህን ብናይ ኤሲ እና ኢቢን ብናይ ሴም ዳይሬክሽን ናቸው፣ እንዲሁም ፓራላል ናቸው ማለት ነው። ስለዚህ በኬስ እናባዛው ምንድን ነው ማለት ነው? ፓራላል ቬክተር ነው የሚሆኑት የሚለውን መያዝ አለብን ማለት ነው። እሺ ኤክሰርሳይዝ ሰብን ፖይንት ቱን ኔክስት ታይም እናያለን። እስከዛው ድረስ መልካም ጊዜ ይሆንላችሁ። ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ላይክ ሼር በማድረግ ለሌሎች እንዲደርስ አድርጉልኝ። በዚህ ቻናል የዘጠነኛን ክፍል ስጨርሱ የአስረኛ ክፍልን መከታተል ትችላላችሁ። እንዲሁም አዲሱን ቴክስት ቡክ በቅርቡ እንጀምራለን።
ለዚህ ሰብስክራይብ አድርጋችሁ